ለራጀነ ተከመ መሰሉ ረሽ ናስቲ ይችላ አባተስ ማለት እንካንተ ይዛቆምስቲ ጌታን በጣም አመተወደው እነት እድሜ ዘመን ጌታ ብቻ ነው እነት የወንድ ጓደኛ የለም እነት የሴት ጓደኛ የለም እነት ባጠቅ አባትነት ወንድም አቆት ማንንም ሰው የለም እንኳን ገንዘብ ይዘው ያለ አንተ ብቻ ነህ እነት አገለግለህ ወስነሃ እነት ብዙ ጸልያለህ እነት ነው ብዙ ጾመሃ እነት ነው ነገር ሁሉ ማለት ነው አንተ ልክ ጌታ ሲታክ ሁሉ የሚቀየር ነው የመሰለክ ወናት ነው ይሁሉ ተበላሸ ወናት ከተማው ለካህል አገሩ ለካህል ወናት አንከ ነተውስ አንብዞቻችን ማለት ነው እንደ ማሙዚ ጋቦታዎች እንደ ራም ለበስኩ አንዳንድ ሰዎች ሸምስ ልብሳቸው የመጣችሁ ሰዎች ሁላችሁ ማለት ነው በቃ ግዚኦ ሙቀት ነው ትገል ልብላችሁ ልብሳቸው የመጣችሁ ሸምስ አንተ ሸምስ ልብስከው አንተ ነው እንጂ ናው እንደለ አሁን በዚህ ቦታ ላይ ልብስ የለም ይወት የለም ኮይነ ምንም አጥራ አይተውሱ ኮዛሬ ባይሰለ አንተም ልትወ ነው በቃ የመጣሁት እንደውም አዲስ አበባ ድሮ 99 ነው መጣሁት አንተ አዋሳ ታቦር ቆይታ ታቦር ቆይቼ ዛሬ በቃ አሁን የገረበ ልንገራችሁ ከዚህ ወጥቶ ወደ ቤቱ እንደሄድ ትራንስፖርት የለው ኢየሱስ ከዚህ ስንት ነው ጅካ ትራንስፖርት ስካራ መንገድ አንተ ያለ ሶስት ማንት ጋር ያለው Oh,
Hallelujah.
ሁሉ ያለ ትራንስፖርትና ዳርዳር ተጽፎ ወደ ጂካ ቸርች በሰላም